በአዲስ ኪዳን በወንጌል ድንግል ማርያምን ያበሰረ የጌታ አገልጋይ ነው የከበረ። ድንግል ማርያምን ያበሰረ የጌታ አገልጋይ ነው የከበረ። ብስራታዊ መልአክ ገብርኤል በአዲስ ኪዳን በወንጌል ድንግል ማርያምን ያበሰረ የጌታ አገልጋይ ነው የከበረ። ድንግል ማርያምን ያበሰረ የጌታ አገልጋይ ነው የከበረ። ምስራች ነጋሪ ገባሪ ተአምር በእሳት ውስጥ አየ ከሕፃናቱ ጋር ፍጹም በእምነታቸው ስለጸኑ ደርሶ አዳናቸው አመስግኑ፣ ደርሶ አዳናቸው አመስግኑ። ብስራታዊ መልአክ ገብርኤል በአዲስ ኪዳን በወንጌል ድንግል ማርያምን ያበሰረ የጌታ አገልጋይ ነው የከበረ። ድንግል ማርያምን ያበሰረ የጌታ አገልጋይ ነው የከበረ። በምልጃ ተማጽነው ለሚጠሩ ልታድን ልትመጣ ቅርባቸውነ ያዳንከው ዳንኤልን ካፈ አናብስት እኛንም አድነን ከዳግመኛ ሞት፣ እኛንም አድነን ከዳግመኛ ሞት። ብስራታዊ መልአክ ገብርኤል በአዲስ ኪዳን በወንጌል ድንግል ማርያምን ያበሰረ የጌታ አገልጋይ ነው የከበረ። ድንግል ማርያምን ያበሰረ የጌታ አገልጋይ ነው የከበረ። ቂርቆስ ኢየሉጣን የታደካቸው እሳቱን በእሳት የምታጠፋ ለአምላክ ለታመኑት የምትደርስ ኃያሉ መልአክ ነ መጋቤ ሐዲስ፣ ኃያሉ መልአክ ነ መጋቤ ሐዲስ። ብስራታዊ መልአክ ገብርኤል በአዲስ ኪዳን በወንጌል ድንግል ማርያምን ያበሰረ የጌታ አገልጋይ ነው የከበረ። ድንግል ማርያምን ያበሰረ የጌታ አገልጋይ ነው የከበረ። ገብርኤል አማልደን ብለን እንጮኻለን ረድኤት ለማግኘት ደጅህ እንመጣለን። የእኛን ደካማነት ታውቀዋለህና በምህረት ጎብኘን ሁሌም ወደኛና፣ በምህረት ጎብኘን ሁሌም ወደኛና። ብስራታዊ መልአክ ገብርኤል በአዲስ ኪዳን በወንጌል
ድንግል ማርያምን ያበሰረ የጌታ አገልጋይ ነው የከበረ። ድንግል ማርያምን ያበሰረ የጌታ አገልጋይ ነው የከበረ። ምስራች ነጋሪ ገባሪ ተአምር በእሳት ውስጥ አየ ከሕፃናቱ ጋር ፍጹም በእምነታቸው ስለጸኑ ደርሶ አዳናቸው አመስግኑ፣ ደርሶ አዳናቸው አመስግኑ። ብስራታዊ መልአክ ገብርኤል በአዲስ ኪዳን በወንጌል ድንግል ማርያምን ያበሰረ የጌታ አገልጋይ ነው የከበረ። ድንግል ማርያምን ያበሰረ የጌታ አገልጋይ ነው የከበረ። በምልጃ ተማጽነው ለሚጠሩ ልታድን ልትመጣ ቅርባቸውነ ያዳንከው ዳንኤልን ካፈ አናብስት እኛንም አድነን ከዳግመኛ ሞት፣ እኛንም አድነን ከዳግመኛ ሞት። ብስራታዊ መልአክ ገብርኤል በአዲስ ኪዳን በወንጌል ድንግል ማርያምን ያበሰረ የጌታ አገልጋይ ነው የከበረ። ድንግል ማርያምን ያበሰረ የጌታ አገልጋይ ነው የከበረ። ቂርቆስ የሉጣን የታደጋቸው እሳቱን በእሳት የምታጠፋ ለአምላክ ለታመኑት የምትደርስ ኃያሉ መልአክ ነ መጋቤ ሐዲስ፣ ኃያሉ መልአክ ነ መጋቤ ሐዲስ። ብስራታዊ መልአክ ገብርኤል በአዲስ ኪዳን በወንጌል ድንግል ማርያምን ያበሰረ የጌታ አገልጋይ ነው የከበረ። ድንግል ማርያምን ያበሰረ የጌታ አገልጋይ ነው የከበረ። ገብርኤል አማልደን ብለን እንጮሃለን፣ ረድኤት ለማግኘት ደጅ እንመጣለን። የእኛን ደካማነት ታውቀዋለህና በምህረት ጎብኘን ሁሌም ወደኛና፣ በምህረት ጎብኘን ሁሌም ወደኛና። ብስራታዊ መልአክ ገብርኤል በአዲስ ኪዳን በወንጌል ድንግል ማርያምን ያበሰረ የጌታ አገልጋይ ነው የከበረ። ድንግል ማርያምን ያበሰረ የጌታ አገልጋይ ነው የከበረ። ብስራታዊ መልአክ ገብርኤል በአዲስ ኪዳን በወንጌል ድንግል ማርያምን ያበሰረ የጌታ አገልጋይ ነው የከበረ። ድንግል ማርያምን ያበሰረ የጌታ አገልጋይ ነው የከበረ።